እንጠናስጥልኝ ተመልካቾቼ በዛሬው ቪዲዮዬ ለቫለንታይን ሁለት አይነት የጣፋጭ አሰራርሽ ያላችሁ ቀርበያለሁ። ቪዲዮውን አይታችሁ ከወደዳችሁልኝ ላይክ ኮሜንትና ሼር ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። በመጀመሪያ ኩኪሱንና መስራው ኩኪሱን ለመስራት የተጠቀምኩት 3 ኩባያ ዱቄት፣ 1 ከግማሽ ኩባያ ስኳር፣ 1 ኩባያ ቀቤ፣ 2 እንቁላል፣ 1 ሻይ ማንኪያ ቤኪንግ ፓውደር፣ 1 ሻይ ማንኪያ ቫኒላና ቀይ የምግብ ከለር ናቸው። በማቀላቀልበት እቃ ውስጥ ቀቤውን አደርጋለሁ። ቀቤው ላይ ስኳሩን ቫኒላውንና እንቁላሉን አስገባና አዋህዳቸዋለሁ በደንብ እስኪቀላቀሉልኝ ድረስ። በደንብ አቀላቅዬና አዋህጄ ጨርሻለሁ። ዱቄቱንና ቤኪንግ ፓውደሩን አስገባና አቦካቸዋለሁ። ሊጡን ለሁለት ከፍየዋለሁ። የመጀመሪያው ሊጥ የምግብ ከለር ሳላደርግ በዚህ መልኩ አዘጋጅቻለሁ። ሁለተኛው ሊጥ ላይ ቀይ ምግብ ከለር አደርግና አቀላቅላቸዋለሁ። ከለሩን ሳቀላቅል የሚያምር ዲዛይን ያመጣው እንደዚሁ እንዳለ አስተካክዬ ሊጡን በጠረጴዛ ላይ ላስቲክ ላድርጌ ለመዳመጥ እንዲመቸኝ በዚህ መልኩ አስተካክየዋለሁ። ሊጡን ከላይም ከታችም የማብሰያ ወረቀት አድርግና ዳምጭ አስተካክለዋለሁ። ዳምጭ አስተካከልኩት። ሊጥ በልብ ቅርጽ መስጫ ቅርጽ እየሰጠው ወደ መጋግርበት ትሪ ላይ አድርጓለሁ። አሁን ለ10 ደቂቃ ሙቄ 350 ፋራናይት አድርጌ ለ15 ደቂቃ ኩኪሱን አብስየዋለሁ። ይሄን ይመስላል ቆንጆ ሆኖ ነው የበሰለው። S340 ግራም ነጭ ቸኮሌት አለ በማይክሮዌቭ ለ1 ደቂቃ ሙቄ አቀልጣለሁ። ቸኮሌቱን ለ1 ደቂቃ በማይክሮዌቭ አቅልጬ አዘጋጅቻለሁ። በማንኪያ ማስልና አዋህዳቸዋለሁ።
አጠብ ያዘጋጀሁት ስትሮበሪ አለኝ። የስትሮበሪ ውሃ በደንብ ስላልደረቀልኝ በፔፐር ታውል ያደረኩ። የተወሰነውን ስትሮበሪ በቸኮሌቱ እየሸፈንኩ ወደ ሳህኑ ሊያደርግና ስፕሪንክል አድርጌ በዚህ መልኩ አዘጋጃቸዋለሁ። እስትሮበሪውን በቸኮሌት ሸፍኜ ስፕሪንክል አድርጌና አስተካክዬ ጨርሻለሁ። በቤት ውስጥ አየር አደርቀዋለሁ። ኩኪሱም እስትሮበሪውም ለቫለንታይን በጣም ቆንጆና ተመራጮች ናቸው። ሰርታቹ ቀናችውን በጣፋጭ ሰዎች ተከባቹ አሳልፉት። አሰራሬን ከወደዳችሁልኝ ላይክ፣ ኮሜንትና ሼር ማድረጉንም አትርሱ። አመሰግናለሁ። እንደናሁን